ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን፣ እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚች አጭር ቆይታችን ደግሞ አንዲት ሴት እንዴት ማትረሳ ወይም ደግሞ አንድ ወንድ ልጅ እስከ ዕለተ ሞቱ ድረስ እንዴት እንዳይረሳት ማድረግ ትችላለች የሚለው ላይ አንዳንድ ጠቃሚ ሀሳቦች ወደ እናንተ አድረሳችኋለሁ እና ብዙ ጊዜ እንደምንመለከተው ከሆነ በተለይም ደግሞ ትዳር ውስጥ የገቡ ሰዎች ይናገራሉ፣ ምንም ያህል እንኳን ከዚችኛይት ሴት ጋር ብኖር ግን ከዛችኛይት ሴት ብዙ ነገሮች ወስጃለሁ፣ ብዙ ማልረሳው ትዝታዎች ከሷ አሉኝ፣ እሷ ዛሬ ወልዳ ከሌላ ሰው ጋር ትኖራለች እያሉ በፊት ያሳለፉት መጣም ነገሮች በሙላ ይነግሯቸዋል። ይሄ የሚያመለክተው ምንድን ነው? ያቺ ሴት እንግዲህ በዛ ወንድ ላይ የማይረሳ ብዙ ጠንካራ ነገሮች ወይም ደግሞ ብዙ የሚገራርሙ ነገሮች እንዳደረገች ያመላክታል ማለት ነው። በተለይም ደግሞ የወንድ ልጅ ይሄ ኮንሽስ ብቻ ሳይሆን ይሄ ሰብኮንሽስ የምንለው የጭንቅላቱ ክፍል ውስጥ ለመግባት ወይም ደግሞ እንዳይረሳሽ በእሱ ውስጥ ብዙ ትዝታዎችና መልካም ነገሮችን ለማስቀመጥ ስትይ አንዳንድ ኳሊቲዎች ቢኖሩሽ ይመረጣል። ከእነዚህ ኳሊቲዎች ውስጥ ደግሞ እነዚህን ነገሮች ብታደርጊ የበለጠ ወንድ ልጅ በልቡም በጭንቅላት ውስጥም ለዘላለም ያስቀምጥሻል የሚል ሀሳብ አለ። በነገራችን ላይ አንድ ወንድ ልጅ ቢያንስ በልቡ ውስጥ ወይም ደግሞ የማይረሳትና የከሴት ልጅ ነገሮች ውስጥ የማይረሳው ብዙ ነገሮች ሊኖሩት ይችላሉ። እነዛን ነገሮች የሚያስታውሳቸው ደግሞ በእነዚህ ምክንያቶች ነው የሚል ሀሳብ አለ። በዚህም መሰረት እንግዲህ ብዙ ጊዜ ወንድ ልጅ የሚያስታውሳትና ለብዙ ጊዜ የማይረሳት ሴት የተረጋጋች ጸጥ ያለች እና ብዙ ግርማ ሞገስ ያላት በወንድ ልጅ ለማሳመን የምታደርገው ጥረት በመቅለብለብ እና የተለያዩ ነገሮችን በማድረግ ሳይሆን በመጮህ ብዙ በመሳቅ ምናምን ሳይሆን ረጋ ያለች እና ግርማ ሞገስ ያላት እና የሆነ ነገሯ የሚስብ የተስደስ ያላት ሴት ብዙ ጊዜ ወንድ ልጅ ያስታውሳታል እና ለመወደድ ከፈለግን ብዙ ነገር በማድረግ ሳይሆን በመረጋጋት እና በጣም አሪፍ የረጋ አይነት ስሜት በማሳየት ልንወደድ እንችላለን። ብዙ ጊዜ ወንዶች የምትቅለበለብን ሴት ከወሲብ ያለፈ ላይፈልጓት ይችላሉ። ብዙ ጊዜ ለትዳርና አብሮ ለመኖር ውሳኔ ውስጥ የሚገቡ የተረጋጋችን ሴት ይፈልጋሉ እና ይሄ የሚመነጨው ከምንድን ነው? ውስጣችን ካስቀመጥነው ክራይቴሪያ የተነሳ ነው ማለት ነው። ሁለተኛው ወንድ ልጅ የማይረሳሽ በራስሽ ደስተኛ ከሆንሽ ባለሽ ነገር ማለት ነው። በመልክሽ ሊሆን ይችላል፣ በስራሽም፣ በቤተሰቦችሽም ብቻ ፈጣሪ በሰጠሽ እና አሁን ባለሽበት ነገር ላይ ምንም ሁኚ የትም ደረጃ ላይ ተገኝ፣ ግን በራስሽ ደስተኛ ከሆንሽ እና ውስጥሽ ብዙ ችግሮች ቢኖሩ አሁን ላይ ብዙ ችግሮች ቢኖሩብሽ፣ ግን ከፊትሽ ላይ ፈገግታ የማይል ከሆነ ወንድ ልጅ ይወዷል። ያንን ውስጥሽ ያለውን ደግሞ መልካም ስሜቶች ደግሞ ልክ እንደ ሽቶ ሌሎች ላይ በመርጨት ሌሎች በማድረስ ደግሞ የበለጠ ተወዳጅነት ማግኘት ትችያለሽ የሚል ሀሳብ አለኝ። በሶስተኛ ደረጃ ደግሞ ወንድ ልጅ የማይረሳሽ በሆነ አጋጣሚ የእሱን ቤተሰቦች ከጎበኘሻቸው ከጠየቅሽ፣ በተለይ እናቱ በህመም ደረጃ ካለች መጠየቅ ያለባቸው ከሆኑ ለእሱ ሳትነግሪው አንቺ አስበሽ አቅደሽ ሄደሽ እናቱን ብትጎብኝለት መቼም ቢሆን አይረሳሽም። የታሰሩን ቤተሰቦችንም ብጠይቂለት ይህ ለእሱ ትልቅ ነገር ነው፣ ላይናገር ይችላል እንጂ በእነዚህ ጉዳዮች አይረሳሽም ማለት ነው። አራተኛ ነገር ላይ ደግሞ ወንድ ልጅ የማይረሳሽ በሚወዳቸው ነገሮች በሚወዳቸው እና በተደጋጋሚ የሚያደርጋቸው ነገሮች ላይ ብትሳተፊ ከማንቋሸሽ እና ለምን እንደዚህ ታደርጋለህ ከምትይው ይልቅ የሚወዳቸው ነገሮች ላይ ብትሳተፊ፣ ለምሳሌ ኳስ መመልከት የሚወድ ከሆነ አለፍ አለፍ እያልሽ አብረሽ ኳስ ብትመለከቺ፣ ቲያትር መግባት የሚፈልግ ከሆነ አብረሽ ቲያትር ብትገቢ፣ በሚያስደስታቸው ነገሮች ላይ ብትሳተፊ ጥሩ ስሜት አለው ብዬ አስባለሁ። ሌላው በጣም ወንድ ልጅ ሴትን የሚያደንቃት በኢንቴሌክቹዋል ስቲሙሌሽኗ ነው። ኢንቴሌክቹዋል ስቲሙሌሽን ማለት ምንድን ነው? የአስተሳሰብ ደረጃዋ፣ ነገሮችን የምታይበት አቅምና ብስለቷ ወንድ ልጅ ያደንቃል። ለምሳሌ ችግር ሲያጋጥመው ያንን ችግር ለመፍታት ብዙ ደክሞ ጥሮ ግሮ ሊሆን ይችላል፣ ነገር ግን ያንን ለመፍታት የሚያስችል የእውቀት ደረጃ ላይኖር ይችላል። ባትፈችለት እንኳን መንገድ ብታሳይም ሊያደንቅሽ ይችላል። ምክንያቱም ነገሮችን የምታይበትና ፊልም የምታደርግበት መልኩ ብስለት ስላለው ማለት እና በሳል ሴት
ነገሮችን ጠለቅ አድርጋ የምታይ የነገሩን እና የትላንትናውን የዛሬውን አገናዝባ የምታወራ ሴት ትወደዳለች ማለት ነው። አትረሳም። ሌላው በጣም የማትረሳና የምትወደ ሴት ኮምፕሌን የማታደርግ ብዙ ጊዜ ባለው ነገሮች ማትተች በተደጋጋሚ በዛ ነገር ላይ ጥላቻውን የማትገልጽ ከሆነች ትወደዳለች። ምክንያቱም ህይወታችንን ካያችሁ በችግር የተሞሉ ናቸው፣ ፉል ኦፍ ፕሮብሌም ናቸው። ስለዚህ ለእያንዳንዱ ችግር ደግሞ መማረር ውስጥ ከገባንና ኮምፕሌን ማድረግ ከጀመርን መሰላቸት ይመጣል፣ ዜን ተስፋ መቁረጥ ውስጥ ልንገባ እንችላለን ማለት ነው። ስለዚህ ክሪቲሳይዝ ሰው ማንኛውም ሰው መተቸት አይፈልግም፣ እንዲያውም መደነቅ ነው የሚፈልገው። ግን ስህተት ካለበት ስህተቱን የምንነግርበት መንገድ ቢኖር፣ ቀለል ያለ መንገድ ኢንዳይሬክትሊ መንገድ ቢኖር ደስ ይላል። በእንደዚህ አይነት መንገድ የምትሄድ ሴት ደግሞ ብዙ ጊዜ ትወደዳለች ማለት ነው። ሌላው በጣም የምትወደድ ሴት ደግሞ ምንም ያህል እንኳን ችግር ቢኖርባት ያንን ችግር በእሱ ላይ እንደ ሸክም አድርጋ የምታስቀምጥበት መሆን የለባትም። ብዙ እህቶች ምናልባት በብዙ ፕሮብሌሞች ውስጥ ትወስዳላችሁ፣ ነገር ግን ሁሉንም ፕሮብሌም ወንድ እንዲፈታው ወይም ፍቅረኛሽ እንዲፈታው ኤክስፔክት አድርገሽ እሱ ላይ ከጫንሽበት ደስ አይለውም። ስለዚህ አንዳንዴ እሱ የሚፈታቸዋሉ፣ አንቺ መፍታት ያለብሽም ነገሮች ደግሞ በራስሽ መፍታት ብትች ብዙ መልካም ነገሮች ይመጣሉ ብዬ አስባለሁ። እነዚህ አይነት ሴቶችም ደግሞ ይወደዳሉ። ሌላው የምትወደድ ደግሞ ምንድን ነው? ቤቷን በጽዳትና አሪፍ አድርጋ የምትይዝ ቤት ከሆነች፣ በተለይ ላጤ ከሆንሽ ቤትሽን ምርጥ አድርገሽ አንዳንዴ ከመጣ ቤትሽን ሲያየው ከዛ ብዙ ነገር ሊያነብ ይችላል። ቤትሽን ውስጥ አይቶ ነገ ያለውን ቤት አብራችሁ የምትኖሩበትን ቤት መሳል ይችላል ያ ሰው ማለት ነው። ስለዚህ ከአልጋ አነጣጠፍ፣ ከእቃ አያያዝ፣ ከንጽህና፣ ከማንኛውም ነገር አንጻር አሪፍ ከሆንሽ ሊያከብርሽ ይችላል። ከዛ ውጭ ግን ልክ እንደ ወንድ ልጅ አንዳንድ እህቶቻችን ቢጃማቸውን ጥለው ውስጥ ልብሳቸው ሌላ ቦታ ሆኖ ብርድ ልብሱ ዝብርቅርቅ ሆኖ ጫማቸው እንዳልነበረ ሆኖ የሚቀመጥ ከሆነ በቃ ከወንድ ምንድን የሚለያቸው ነገር ራሱ አስቸጋሪ። ወንድ ልጅ በአሁኑ ጊዜ እንደውም እነዚህን ነገሮች እያስተካከለ ይገኛል ማለት ነው። ስለዚህ ቤትሽ አካባቢ ያሉትን ነገሮች በጣም ጥንቃቄ ማድረግ አለብሽ። ተከራይም ካልሆንሽ ወይም ደግሞ ለብቻሽ ከቤተሰቦች ተነጥለሽ ካልወጣሽን የቤተሰቦችሽን ቤት እሱ በሚመጣበት ቀን ጸዳ ብታደርጊው አሪፍ ነው። ሌላው የምትሰጫቸው መልእክቶችና ሀሳቦች አፍራሽ ከሚሆኑ ይልቅ ደጋፊ ቢሆኑ፣ ችግር ቢደርስበት የሆነ ነገር ችግር ቢፈጥር የበለጠ እሱን የሚያበሳጨውና የሚያፈርሰው ነገር ሳይሆን እርዳታ የሚሰጥ ቢሆን ይመረጣል። ለምሳሌ በሆነ ነገር ላይ ውድቀት ቢያሳይ አንተ አትረባም ቀሽነ ምናምን ብለሽ ከምትነግሪው ይልቅ ከዛ ነገር የሚወጣበት ሌላ መፍትሄ አካል ብትሆኝ ጥሩ ነው። ብዙዎቻችን መተቸት በጣም እንችላለን፣ ነገር ግን ለሰዎች መንገድ ማሳየት እና የመፍትሄ አካል መሆን ደግሞ አንችልም። በቃ ችግሩን ነው ማሳየት የምንፈልገው ማለት ነው። ግን መፍትሄ መስጠት ስለማንችል ልንወደድ አንችልም። የመፍትሄ አካል መሆን ግን በጣም ትልቅ ነገር ነው። ከዚህ በተጨማሪ ርኅራኄ ማሳየት፣ ለምሳሌ በሆነ ነገር ላይ ችግር ቢደርስበት መጥፎ ነገሮች ቢደርሱበት ለዛ ነገር ርኅራኄ ማሳየት የሰው ልጅ ባህሪ ነው፣ ርኅሩህ መሆን ማለት ነው። ምንም ባናደርግ እንኳን በቃላትና በስሜት አብረን ብንሆን የበለጠ ተወዳጅነት እናገኛለን ማለት ነው። ትልቁ ነገር ደግሞ ብዙ ጊዜ እህቶቻችን የበለጠ ከወንድ ልጅ ጋር እየተቀራረባችሁ ወይም በትዳር ውስጥ እየኖራችሁ ስትሄዱ ከማዳመጥ ይልቅ ብዙ ማውራት የምታበዙ እህቶቻችን አላችሁ። ነገር ግን ማዳመጥ ቢቀል መልካም ነው የሚል ሀሳብ አለኝ። ብዙ የሚያዳምጡ ሰዎች ተጠቃሚዎች ናቸው ከሚናገረው ይልቅ ማለት ነው። ምክንያቱም ያ የሚናገረው ሰው ጥሩ ፊል ያደርጋል፣ አክሴፕተብል ይሆናል ማለት ነው። በተቃራኒው ደግሞ አዳማጩ ሰው ከዛ ከሚናገረው ሰው ብዙ ሀሳቦችን ሊወስድ ስለሚችል ማለት ነው። እና ይሄ በእንደዚህ አይነት መልኩ ያው በመጥፎ ጎኑ ስማርት ኑን የሰዎችን ሀሳብ ብቻ የተቀበልን እኛ መጥፎ ጥሩ ነገር ሳንሰጥ የእነሱን ሀሳብ ብቻ መቀበል ለማለት ፈልጌ ሳይሆን፣ ነገር ግን አዳማጭ መሆን በዛው መጠን ደግሞ ለሰዎች ጥሩ ጥሩ ሀሳብ መስጠት ተወዳጅነት ያደርጋል ማለት ነው። ሌላው ንግግር በምታደርጊበት ከእሱ ጋር በምትግባቢበት ጊዜ
ካይንድሊ ብታይ ጥሩ አስተሳሰቦች ወይም ደግሞ መልካም የሆኑ ነገሮች ከአንደበትሽ ቢወጣ እሱን የሚያነቃቁና የበለጠ ለትልቅ ስኬት የሚዳርጉት አነጋገሮችን በተጠቃሚ የበለጠ መልካም ነው። ሰው አፉ ሲከፈት ጭንቅላቱ ይታያል ነው የሚባለው። ስለዚህ በተናገርሽ ቁጥር አንቺ ውስጥ ያሉት መልካም ነገሮች፣ አስተሳሰቦች ሊገለጡ ስለሚችሉ አነጋገርሽ ላይ ስማርት ብትሆኚ፣ አሪፍ ብትሆኚ ይመረጣል። ከዚህ በተጨማሪ አንዳንዴ ደግሞ የማይረሳ ምግብ ሰርተሽ ብታቤው፣ በተለይም ደግሞ ልክ እንደ ቺፍ ምርጥ ምግብ ሰርተሽ ብታቤው ያን ነገር ሊረሳው አይችልም። ለእኛ ቀላል ይመስለናል። ምናልባት በተለምዶ እኛ ሀገር ወንድ ልጅ ሆዱን ይወዳል ከሚባለው ነገር ጋር ባና አያይዘው፣ ምክንያቱም እሱ ምርጥ ምግብ ሰርቶ ልክ እንደ ቺፍ ቢያበላሽ ያንን ነገር ልታስታውሽለት ይችላል። የሆነ ታይም ላይ አብልተኝ የነበረው ምግብ ብለሽ ልታስታውስ ትችላለች። እና ይሄ የማይረሳ ነገር ነው። ከዚህ በተጨማሪ የተጫዋችነት የሳቂት አይነት ባህሪ ማሳየት ራሱ እንዳይረሳ ያደርጋል። ምክንያቱም ብዙ ወንዶች በሴት ልጅ ፈገግታና በሳቂትነቷ የሚማረከዋሉ፣ ምንም ያህል እንኳን ሌላ ኔጌቲቭ የሆነ ሳይድ ቢኖራት ማለት ነው። ስለዚህ ይህን ነገር ብንጠቀም፣ ሌላው ተጫዋች ፈን መሆን ከመጨቃጨቅና ከመነታረክ ይልቅ ወደ ጨዋታውና ወደ ፈን ማዳላትም ደግሞ የበለጠ ውጤታማ የሚያደርግ አቅም አለው። ትልቁ ነገር ደግሞ በሰዎች ለመከበር መጀመሪያ ራሳችንን ሪስፔክት ማድረግ ነው። ራሳችንን ሪስፔክት ያደረግ ሰዎች ክብር ይሰጡናል ማለት ነው። ከዚህ በተጨማሪ ደግሞ ሰዎችንም ማክበር ደግሞ ጥቅም አለው። ሰዎች ስናከብራቸው፣ ለእነሱ ሪስፔክት ስንሰጥ በተቃራኒ ነው ለእኛ ሪስፔክት የሚሰጡን። እና ሰዎችን ማክበር ትልቅ ባህል እንዳለው ማወቅ ያለብሽ እና ብታከብሪው ምንም አትጎጂም፣ የበለጠ ታከብሪዋል ያከብርሻል ማለት ነው። ብዙዎቻችን ምንድን ነው ካከበር ነው አፕሪሼት ካደረግ ነው ይጠግባል የሚል አስተሳሰብ አለ። በእርግጥ እንደዛ የሚያደርጉ ወንዶች ቢኖሩ ግን ሁሉም ወንዶች ናቸው ለማለት ሳይሆን፣ በሳል ወንዶች ሲከበሩ ያከብራሉ፣ ሲፈቀሩ ያፈቅራሉ። የመኩራራት ባህሪ የላቸው፣ ምክንያቱም ልባቸውና ሆዳቸው ሰፊ ስለሆነ እና እዚህ ላይ ብዙዎቻችን በእውቀትም በገንዘብም በተለያዩ ጉዳይ በሚበልጡት ሰዎች ሀሳብ ውስጥ እንዋጣለን። ኖረሽም አልኖረሽም፣ ነገር ግን አንቺ በራስሽ አስተሳሰብ በሰዎች ግፊትና አስተሳሰብ ውስጥ ማትሄጂ የራስሽ ሕግና ስርዓት ያለሽ ሰው ከሆንሽ ሌን አትረሽም ማለት ነው። እና ይሄ ነገር በጣም ወሳኝ ነገር ነው። ማንም ሰው አንቺ ያልተማርሽ ነሽ፣ የማትረቢ ነሽ፣ ብቻ ብዙ መጥፎ ነገሮች ሊሉሽ ይችላሉ። ማንም ምንም አንቺ ነለሽ። ማንም ስለ አንቺ ምንም አይነት አስተሳሰብ ቢሰጥ አንቺ ራስሽን ከማፍቀርና ራስሽን ከመውደድ ወደኋላ እንዳትይ። ጫና የምትሸከም ሴትና እነዚህን ነገሮች በጣጥሳ የምትሄድ ሴት በብዙ ወንዶች ዘንድ ትወደዳለች፣ አትረሳም። ስለዚህ ይህንን በደንብ ማወቅ መቻል አለባችሁ። ሰንበዲ እንደዛ ስለምን ብላችሁ አንሶላ አስገብታችሁ የምታለቅሱ እና የምትደበሩ ሰዎች ካላችሁ ይህን ነገር ማቆም መቻል አለባችሁ። ማንም ምንም ስለ እናንተ ሊል ይችላል። በነገራችን ላይ በእድገት ደረጃና በለውጥ ደረጃ ያለ ማንም ሰው መተቸቱ አይቀርም። ትችት የማይቀር ነገር ነው። ልክ እናንተ ብር አጠራቅማችሁ አንድ ቤት መስራት ስትጀምሩ ሌላ የሚተቻችሁና የሚሰድባችሁ ሰዎች እንዳሉ መገመት መቻል አለባችሁ። እናንተ እኮ መልካም ነገር ነው ያደረጋችሁ። ስለዚህ ሰዎች ስለ እናንተ ምንም አሉ ምን፣ መንገዳችሁን ሀሳባችሁን እንዳታቋርጡ። እንደዚህ አይነት ሴትም ደግሞ በወንድ ልጅ አትረሳም የሚል ሀሳብ አለኝ። ከዚህ በተጨማሪ ደግሞ ሪስክ የሌለው ነገር እንዳለ ማወቅ መቻል አለባችሁ። ወንድ ልጅ ሪስክ የምትወስድ ሴት ይወዳል። ሪስክ ማለት ጉዳት ያለው ነገር ማለት ነው። ለምሳሌ አንድ ሴት ወደ ውጭ ሀገር ብትሄድ፣ በስደት ብትሄድ፣ ባህር አቆራርጣ ነው የምትሄደው። ስትሄድ መደፈር አለ፣ መሞት አለ። ነገር ግን እዚህ ሆና ብዙ ነገሮቿ ከሚበላሹ ግን በቃ ሪስክ ወስዳ ነው የምትሄደው እስከ መሞት ድረስ ማለት ነው። ስለዚህ ሰው ልጅ ሪስክ ካልወሰደ ኃላፊነትና የሆነ ጉዳት የሚመጣ ነገር ካልወሰደ ሊለወጥ አይችልም ማለት ነው። ስለዚህ ይህ ነገር በአግባቡ ብንመለከተው የሚል ሀሳብ አለኝ። እስኪ እናንተ እዚህ ላይ ምን ትላላችሁ? የእናንተንም ሀሳብ እናንብበው። ስላዳመጣችሁን እናመሰግናለን። በሙዳይ መረጃ ደግሞ የሚባል ሌላ ቻናል ከፍተናል። በዛ ላይ የተለያዩ አስደናቂ መልካም መረጃዎችን ወደ እናንተ እናደርሳለን። ስለ ሀገራችሁም ደግሞ ብዙ ማወቅ ያለባችሁ ጉዳዮች እናደርሳችኋለን የሚል ሀሳብ አለኝ። እሱንም ገብታችሁ እንድታዩትና እዛ ውስጥ የተሰሩ 11 ስራዎች አሉ፣ እነሱ እንድትመለከቱ በአክብሮት ተጠይቃችኋለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለወንድሞች ያለው ቴንክ ዩ።